كدوا في كاي سلام سمم نتمل ستقلائم نيستر عبي يامر بتغني بات يه سلام هيداتو تيتونا عند متولاي ويهيته يه تكايدنو بويهيتو تساعد فينا برو بالدر باتشين الازار تاد دل مراجو چلي عدرسن ستيريو تغني توال الازار انكو عندنا متا انكو عندنا كو يهي ملكام مسكي بويهيتو من حسا وشتنو سوى ميلون ده تمل كاجوش بتادر سلن أمسكنا الله بوانا نت يسلام هيداتو عندما تونا وديتو لينو ويجت بزاري ولا تقلعي مينستر دكتور أبي أحمد بتجنب بات ويجت تكهدو بزي ويجت لا يولا تمكربت وش شاف جوبا وش مينستر وش يا كل اللي رسانا مستداد روشنا يلوش كفتن يا منجست يسرع له في وش بتجنب بات نو ويجت تكهدو بوانا نتم يا تقلعي مينستر يا بهرايد النت ماكاري أمبassador ريدوان حسين ما برارنا مجلات أطول كزيابو هلا ويجتم تكهدو بوانا نتم يا ግጭቱ ሁሉንም የኢትዮጵያ አካባቢዎች የጎዳ ኢትዮጵያውያንን የጎዳ እንደነበር ተነስተዋል በዋናነትም ግን በትግራይ በአማራና በአፋር ክልሎች ላይ ከፍተኛ ጉዳት ያደረሰ እንደነበር ተነግሯል ይህንን ግጭት ታዲያ ለማስቆም በተለያየ ጉዚያት የተለያየ የሰላም ሂደቶችና የሰላም ጥረቶች ሲካሄዱ ቆይቷል የሰላም ስምምነቱ ስለመፈረሙ ተገልጿል በዋናነትም የተፈረመው የሰላም ስምምነት የኢትዮጵያን ሉዓላዊነት የሚያረጋግጥ በኢትዮጵያ ህገ መንግስታዊ ስርዓትን የሚያሰፍን ሆኖ ስለመፈረሙና በአጠቃላይ የ سلام هيدتو من ውጤቶች የተገኙበት እንደነበር የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ከውይይቱ መጠናቀቅ በኋላ ለጋዜጠኞች በሰጡት ማብራሪያ ላይ ያሉት ነገር አለ ሲሳቸውን ተከታትለን እንመለስ አንድ መከላከያ እንደምንወር ተማምነናል በህገ መንግስታዊ ስርዓቱ መረጋጋት እንዳለበት ተማምነናል ለዚህ ተባብሮ መስራት እንደሚያስፈልግ አገሪቱን ሊጎዳ ከሚችሉ ፍላጎት ካላቸው የውጭ ኃይሎች ጋር መተባበርን የሚያስቀር ከገ መንግስት ውጪ ደሞ ሄዶ አንዳንድ ከምርጫን ጨምሮ ሌሎች እንቅስቃሴዎች እንዲቆሙ በዚህ መሰረት በትግራይም ልክ እንደሌላው አካባቢ ላይ ገ መንግስቱን ታሳይ በተካሄደ ምርጫ የትግራይ ህዝብ የሚመስለውን አካል መርጦ የመታደረደል እንዲኖረው ይሄ ደሞ እስከሆነ ድረስ የሽግግር ጊዜ እንዲኖር በሂደት ውስጥ ከግጭቱ ከተጀመረበት ጀምሮ የተፈጠሩ ክስተቶች አላስፈላጊ ጉዳቶች ከህግ የተፈጸሙ ደሞ በዜጎች ላይ ደረሱ ጥፋቶች ደሞ ካሉ እነዚህን ተጠያቂነትን ታሳቢ ያደረገ ግን ደግሞ ዋናው መሰረቱ ማህበረሰቡ ወደ ነበረበት ተሰስር እሴት እንዲመለስ የሚያስችል የሽግግር ጊዜ የፍትህ ስርዓት እና ህግ ማውጣትና ማስፈን ዋናነትም ማህበረሰቡ ወደ ነበረበት የእሴት እንዲመለስ ወደ ነበረው ትስስር ድጋሚ እንዲጠናከር በሚያስችል ሁኔታ አምባሳደር ሬድዋን ሁሴን ሲያነሱት እንደነበረው የሽግግር ጊዜ ፍትህን ማስፈን አንደኛ በቀጣይ የሚጠበቁ ነገሮች እንደሚሆኑም እሳቸው ገልጸዋል ከዚያ ባለፈም ደግሞ ተያይዘን መቀጠል ብቻ ነው ዋነኛ መፍትያችን ያንን በሚያረጋግጥ ሁኔታ ስምምነቱ ስለመፈጸሙና በቀጣይም በዚያው መንገድ እንደሚሰራ እሳቸው አንስተዋል የገጠሙ ችግሮችን ማከም እንደሚገባ ከዚህ ደግሞ ሁሉም አካላት የሚጠበቅባቸውን ኃላፊነት ሊወጡ እንደሚገባ ገልጸዋል የወደሙ በርካታ መሰረተ ልማቶች እንዳሉ ይታወቃሉ እነኚህ መሰረተ ልማቶች ባስቸኳይ መጠገን ይገባል በዋናነት ታዲያ በዚህ ግጭት ወቅት የተጎዳቸው ኢትዮጵያኖች ጉዳቱ የሁሉም ስለሆነ አሁን የሚመጣውም ጥቅም የጋራ የሁሉም ጥቅም ነው የሚሆነው ስለዚህ የመልሶ ግንባታውም እንዲሁም ደግሞ ለሌሎችም ስራዎች አሁን የተገኘውን የሰላም ሂደት የበለጠ በመጠቀምና የሰላም ሂደቱን አግሉቶ በማውጣት ከዚህ ቀደም ሁሉም ኢትዮጵያውያን እንደተጎዱት አሁን ደግሞ ከሰላም ሂደቱ ሁሉም ኢትዮጵያውያን እንዲጠቀሙ ማስቻል ዋነኛ ትኩረት ስለሚሆን በዛ ረገድም በትኩረት እንደሚሰራበት ነው አምባሳደር ሬድዋን ሁሴን የገለጹት ማህበራዊ ህክምና ተስስር እንደገና የማጎልበት ሂደት ደግሞ አንዱ መሰረት ሆኖ እንዲቀጥል ተስማምተናል ይሄ ከሆነ አሁን የወደመው መልሶ መጠገን ያጠፋናቸው ጉዳዮቹ መልሶ ማየት አገራችንን ርስበርሳችን በመጣላታችን ምክንያት የነበረውን ቀዳዳ በመጠቀም ይበልጥ ለማዳከም የሚሞክሩ አካላትም ካለ እሱን መልሰን ዘክተን በግራችን የመቆም ጉዳቱ የሁላችንም ስለነበረ ጥቅሙን በጋራ በመቆም ስለሆነ እናስተካክለው ይጠፋውን ጥፋት ብቻ ያያየን ከማጉላት ሳይሆን ወደፊት የሚኖረውን አንድነታችንን ታሳቢ ያረጉ የመልሶ ግንባታና የተሰስር ሂደቱን ማጎልበት ያስፈልጋል የሚል ነው እሴቱ በሰላም ሂደቱ ውስጥ ያለው Mm-hmm.
በዋናነትም ከዚህ በዚህ ግጭት ሳቢያ ኢትዮጵያ በዲፕሎማሲው መስክ፣ በኢኮኖሚው መስክ፣ በፖለቲካውም በመሰረተ ልማቱም ዘርፍ ላይ በርካታ ጉዳቶች እንደደረሰባት የምናውቀው ነውና እነኚህን ታዲያ መጠገን ይገባል። ለዚህ ታዲያ አሁን በተለየ መንገድ ርብርብ እንደሚደረግ ነው የተገለጸው። የሚመለከታቸው ሁሉም ዘርፎች በዲፕሎማሲው መስክ የሚጠበቅባቸው፣ በኢኮኖሚው መስክ ኢኮኖሚውን ማሻሻል፣ በየወደሙ መሰረተ ልማቶችን ለመጠገን ደግሞ በአስቸኳይ መሰራት ስላለበት በዚያ መስክም እንደሚሰራ ተገልጿል። ለዚህ በተለይ ደግሞ ክልሎች በጋራ መተባበር በጋራ መቆም እንዳለባቸው ተነስተዋል። እንደሚታወቀው በዚህ ግጭት ሳቢያ ያልተጎዳ የኢትዮጵያ አካባቢ የለም። ሁሉም አካባቢዎች ላይ ጉዳት ደርሷል። ነገር ግን በበለጠ የተጎዱ አካባቢዎችን በአስቸኳይ ወደነበረበት ለመመለስ በተሻለ ሁኔታም ለመገንባት ክልሎች ካላቸው አቅም ላይ መደጋገፍና መስራት እንዳለባቸውም ለዚያም በሚያስችል ሁኔታ ላይ በዛሬ ዕለት የነበረው የክልል ርዕሳነ መስተዳድሮች፣ የሚኒስትሮች፣ የሁለቱ ምክር ቤት አፈጉባኤዎችና ሌሎች የመንግስት እና የፓርቲ ስራ ኃላፊዎች የተገኙበት መድረክ ላይ መነጋገራቸውና ከስምምነት ላይም ስለመድረሳቸው አንስተውልናል። መሰረተ ልማቱን የሚያሳልጥ የዲፕሎማሲ ስራውን የሚሰራ ኢኮኖሚው ላይ በተለያዩ ጫናዎች ግጭቱን ሰበብ አድርገው ኢትዮጵያ እንደ መብት አባል ከሆነችባቸው ተቋማትም ጭምር የምታገኛቸውን ጥቅሞች ያስቀሩበትን ሁኔታ ይህን መልሰን ቦታ የማስተካከል ስለዚህ የባከነውን አካክሰን ወደፊት በፍጥነት የመሄድን ጉዳይ ታሳቢ ያደረገ ነው የሚሆነው። ግንኙነታችንም ንግግራችንም የሚዲያ ብዙሃን መገናኛ ስራችንም ቁርሾችን ማባባስና ማቀጣጠል እና ለቀጣይ ቁርሾ የሚሆን እርሾ መፍጠር ሳይሆን የተፈጠረው ጉዳይ ትምህርት ይወሰድበታል፣ የተፈጠረው ጉዳይ በማህበራዊ ፍትህና በተጠያቂነት መሰረት ይመለሳል፣ ግን ደግሞ ወደፊት ትስስሩን የሚያጎላ አብሮነቱን የሚያጎላ ከዚህ ትምህርት ውስጥን እንዳንመለስ በሚያስችል መንገድ የሚሆን ንግግር መሆን መቻል አለበት የሚል ነው። ያሸነፈ የተሸነፈ የሚባል የለም። የተጎዳችው ኢትዮጵያችን ነበረች፣ የተጎዳ ነው ሁላችንም ነበረን። በሁላችንም ጥቅም የጋራ ኢትዮጵያችንን ከፍ የማድረግ ሀሳብ ያለው ነው። ሁሉም ይሄን ማድረግ አለበት። ይህ በቀጣይ ትኩረት ከሚደረግባቸው ጉዳዮች መካከል ዋነኛው ይሆናል ተብሎ ይጠበቅ የተነገረው የተግባቦት ስርዓቱ ነው። ከዚህ በኋላ በቀጣይነት የሚኖረው የተግባቦት ስርዓቱ በአሸናፊነትና ተሸናፊነት ላይ የተመሰረተ ሳይሆን ለጋራ ተጠቃሚነት በዚህ ሂደት ውስጥ በሰላም ሂደቱ ያሸነፈችው ኢትዮጵያ ነችና ኢትዮጵያን ተጠቃሚነት ማጉላት በሚያስችል መንገድ መሰራት አለበት። በቀጣይነት ይህንን የሰላም ሂደት ሊያደናቅፉ የሚችሉ አንዳንድ እንቅስቃሴዎች ከየትኛውም ወገን ሊመጣ ይችላል፣ ከሀገር ውስጥም ከውጭም። እነኛን ግን በማለፍ ትልቋን ኢትዮጵያ እያየን በቀጣይ ወደፊት ብቻ መሄድ ላይ ትኩረት በማድረግ የሰላም ሂደቱን ማጉላት ላይ ስለመነጋገራቸውና እዛ ላይም ደግሞ አቅጣጫ ስለመቀመጡ ነው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የነገሩን። ባልደረባችን አላዘር ታደለ እናመሰግናለን። መልካም ጊዜ ይሁንልን። እኔም አመሰግናለሁ።